ሙዚቃ ሰምቶ ማያውቅ ሰው ይኖራል ብዬ አላምንም። ግን አንዳንዴ በጆሮሽ የምትሰሚና በአይንሽ የምታየው ነገር አንድ ላይ ሆን ይችላል። ምን አደጋ ነው አየሩ፣ ሀገር ሀገር ነው ምግባሩ፣ እንጃ በቅላላ ዘሩ ሸማውን ጣል አድርጎ አሀ ከጎፈሬው ላይ ሳቅና ጨዋታው አሀ ፍቅሩ ሰው ገዳይ ነው የሚል ከአዳነ ተካ ጋር ሰርቼ ነበረ። አዲስ ስራ መጣብሽ። ሰላም ሰላም፣ ጤና ይስጥልኝ እናቶቼ፣ አባቶቼ፣ እህቶቼ፣ ወንድሞቼ፣ ጓደኞቼ፣ በመላው ዓለም የምትገኙ ውድ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን፣ ክብሩ ይስፋ ለድንግል ማርያም ልጅ ለመድኃኔዓለም። ለዚች ዕለት ለዚች ደቂቃ ለዚች ሰዓት ያቆየኝ አምላኬ ክብር ምስጋና ይድረሰው። እንግዲህ ውድ ቤተሰቦች ዛሬ ለየት ያለ እንግዳ ይዤላችሁ መጥቻለሁ። ማናት ወይ ማን ነው ካላችሁ እስከ መጨረሻ ድረስ አብራችሁን ከቆያችሁ የምታዩት ይሆናል፣ የትም እንዳትሄዱ። እንግዲህ ይህንን ቪዲዮ በላይክ ጀምሮ አዲስ የሆናችሁ ደግሞ ሰብስክራይብ እያደረጋችሁ አበረታቱኝ እና እንዲሁም ሼር አድርጉ። ለማንኛውም ወደ እንግዳ ይሄዳለሁ። በጣም የምንወዳት የምናከብራት እየሄድኩ ነው ደርሻለሁ አጠገቧ። አስቱዬ እንዴት ነሽ? ደህና ነሽ ወይ? ሰላም ነው? እንዴት ነሽ የኔ ውድ? ደህና ነሽ? ሰላም ነው ነገር እንዴት ነሽ? ሰላም ነው አለው። እንግዲህ ውድ ቤተሰቦቼ እንግዲህ የወዲወዳችን እናወራለን። ብዙዎቻችሁ ታውቋታላችሁ። በጣም ድምፀ መረዋ አይኑ ይጠራኛ አለ። ብዙዎቻችሁ በክልፍ ካላወቃታት ይኸው ታውቋታላችሁ በእርግጠኝነት። እና ከአስቴር ጋር ቆይታ ይኖረናል። ዘና ፈታ ትላላችሁ። እስከ መጨረሻው ድረስ ተከታተሉ፣ የትም እንዳትሄዱ። ስላገኝ ደህና ነሽ? ደህና ነሽ? ሁሉ ሰላም? ሁሉ ሰላም፣ እግዚአብሔር ይመስገን። እኔ በጣም ነው የምወድሽ፣ በጣም ነው የማከብርሽ፣ በጣም አድናቂሽ። አድናቂሽ ብቻ አይደለም በጣም አድናቂሽ ነኝ። እና ስላገኘሁሽ ደግሞ ዛሬ በጣም ነው ደስ ያለኝ። ማርያምን ነው አመሰግናለሁ። በነገራችን ላይ እኔም ደግሞ አድናቂሽ ነኝ። እንደናነ አይ ከምሬ ነው እኔ አድናቂሽ ነኝ። ያው እኛ ከዘጠናዎች ነን፣ አንቺ ደግሞ በአሁኑ ጥሩ ተሰደልካ ጥሩ እየሰራሽ ነው ያለሽው። እና ያው በጣም ነው የማደንቅሽ። ጎበዝ ልጅ ነሽ፣ በርቺ፣ ቀጥይ። እሺ፣ አመሰግናለሁ አስቴርዬ፣ በጣም አመሰግናለሁ። እንግዲህ ራስሽን ለቤተሰቦች በደንብ ብታብራሪ። ያው ሙዚቃሽ፣ ያን ሙዚቃ ሰምቶ ማያውቅ ሰው ይኖራል ብዬ አላምንም። ግን አንዳንዴ በጆሮሽ የምትሰሚና በአይንሽ የምታየው ነገር አንድ ላይ ሆን ይችላል። እና እኔ ራሱ በቃ ሳገኝሽ በጣም ነው የደነገጥኩት። ያ ሙዚቃሽ በተለይ አይኑ ምንም እዚህ ግባ እዚህ የሚወርቅ ዘፈን የላትም። እና አይኑ ይጠራኛል እንግዲህ በጣም ብዙ ሰው ቲክቶክ ላይ ምናምን በጣም ይቀባበላል። ግን መልክሽን እርግጠኛ ነኝ በተለይ ብዙ ሰው አያውቀውም ብዬ አስባለሁ። ለምን በአብዛኛው በእንትን ነው በድምፅ ነው። ስለዚህ እና እስኪ ያለውን ነገር ለቤተሰቦቼ ብታብራሪ በጣም ደስ ይለኛል። ብታንጎራጉርበት ማለት ነው ሰዎች ለዘፍና እና እንግዲህ አይኑ ይጠራኛል መጠሪያው ነው መሰለኝ። አልበምሽ ነው መጠሪያ አልበምሽ ነው እሱ ነገር ሁለተኛው አልበቤ አይኑ ይጠራኛል ነው። የመጀመሪያው ደግሞ የወሎ ሸበላ የሚለው ነው። ግን በአብዛኛው አሁን እንደው ይቅርታ አድርግልኝና አቋረጥኩሽ ሳታስተዋውቂ ችግር። ያው እንግዲህ የፕሮፌሽናል ጋዜጠኛ አይደለም ውድ ቤተሰቦች። ያው ታም ለለጅ የትኛው ነው አንቺን ማለት ለህዝብ ያስተዋወቀሽ? ይሄ ከስሟ በኋላ ነበር አሁን የሚጠየቀው። ግን ይሄ ነው ከስሟ በኋላ የምሳናት አሁን የምሳናት ብዬ ነው። አስቴር አስቴር ናት ብለሽ ነው? አስቴር አስቴር ናት። ያው እንግዲህ አንቺ ስላገኘሁሽ በጣም ደስ ብሎኛል። ያው ስሜም አስቴር እንዳሌ ነው። አልቤቤንም ያው ያውቁታለኝ። ግን የመጀመሪያ ወደ ህዝቡ ያስተዋወቀሽ ነው ያልሽኝ መሰለኝ፣ ያስተዋወቀሽ ስራሽ ያልሽኝ። በነገራችን ላይ ያው በእኛ ጊዜ ብዙ ሚዲያ አልነበረም ነበር፣ ካሴት ወይ ሲዲ ነው ሙዚቃ ቤት ነው ደሽ መገዥው፣ ብዙ ሚዲያ የጠበበ ነው በዛ ሰዓት ማለት ነው። እና ለዛም ነው ከህዝቡ ጋር በጣም የተራራቀ እና የልፋታችን ድካም ዋጋችን አላገኘንም ብዬ ነው ማስበው። እኔ በደረስኩበት በዘጠናዎች ነው የምልሽ፣ ከዛ በፊትም ያሉት እንደዛው ነው። እና የመጀመሪያ ስራዬ የወሎ ሸበላ የሚለው ያው በዛ ጊዜ ትንሽ ልጅም ነበርኩኝ።
አለም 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 የናና የአገሪ ልጅ የወንዜ ልጅ የወሎ ሸበና እርባቶ ፍቅር ተው ልቢያ ይጉላላን እርባቶ ፍቅር ተው ልቢያ ይጉላላ አይላል ላልዬ ላልዬ ወሎ ድረስ መጣኋተን ብዬ ሸበል ሸበል ሸበሌን የገላን አልፈልግ ፍቅር ካንተ ሌላ እስኪ እንደ በርበሬን ላይ ላዩ ለምሰው ሲያቀብጠኝ ወድጀን ይፋ ማይወጣ ሰው አጥር አልታጠረን አልጠፋም እንግዱ ድሮም እየዬ ነው የሩቅ ሰው መውደዱ ላልዬ ላልዬ ላልዩዋ አልቀርም አልቀርም አንተ የው እያለ ይቀጥል እያለ አሪያናችሁ እንዳለ ነው ከሆንም እና የመጀመሪያ ስራዬ ይሄ ነው። ይሄም ከህዝቦች ጋር አገናኝቶኛል። በእውነቱ ከሆነ የመጀመሪያ ስራዬ እንደመሆኑ አሁን አንድ ሰው አልበብ እየሰራ አንድ አልበብ ሁለት አልበብ ያልተሰሙ ስራዎች ብዙዎች ይኖሩታል። እኔ ግን ዳይሬክት የወሎ ሸበላ የሚለውን ስራዬ እንደሰራው ቻሊ አሸናፊ፣ ዋኛው አሸናፊ፣ አስቴር እንዳሌ፣ አልማዝ እንዳሌ የሚል ያልበቡ መጠሪያ ለአራት ነው የሰራ ነው። በነገራችን ላይ ያው ኢንጂነር ፋንታው ጨፎ ነው ብዙውን ጊዜ እኔንም ወደ ሙዚቃ ይገፋፋኝ እንዲገባ ድምጼንም ያው የገጠር ልጅ እንደመሆንሽ መጠን ብዙ ሪትሞች ያስቸግርሻል። አሁንም በደንብ እችላለሁ እያልኩ አይደለም፣ ግን በመጠኑ ከእሱ ጋር ነው የምንሰራ ነበር። ይሄኛው ስራ እንዳለ ሆኖ ከህዝብ ጋር እንደተገናኘሁት ሁለተኛው ስራችን ለአራት ሰራን እና ለአራት ስንሰራ ደግሞ ባረሰው አለም ሸሞን ዋና አለም ጣወይ አባ ቋርጭ ልዝለቆይ ሳይመሳይ ነጋጋና ንክን እንዳይ የሚለው ነው። ይሄ ሁለተኛ ለአራት የሰራ ነው። ወደ ሶስተኛ ስራዬ ስመጣ እንግዲህ ያው የምትዩ ነገር ካለሽ ችግሬን ማረድ። እሺ ወደ ሶስተኛ ስራዬ ደግሞ ከሁለት አመት ከሶስት አመት በኋላ ነው የሰራሁት ሁለተኛ ስራዬ። በነገራችን ላይ 97 ለፋሲካ ነው የተለቀቀው ሶስተኛ ስራዬ። ማለት ሶስተኛ አልበቤ ስልሽ ለአራት ከሰራ ነው ውጭ ሁለተኛ ይሆናል ማለት ሙሉ አልበብ። እና ይሄኛው ደግሞ አይኑም ይጠራኛን ጥርሱም ይጠራኛን አይኑም ያማብለኛል ጥርሱም ያማብለኛል አይኑም ያማብለኛል ጥርሱም ያማብለኛል እንዴን በሉልኝ ናሆ የከረቅ ይታየኛል ሸማውን ጣል አርጎ አሃ ከጎፈሬው ላይ ሳቅና ጨዋታው አሃ ፍቅሩ ሰው ገዳይ ነው መልእክተኛ ማገኝ አሃ የሚመላለሰው መውደር ትዝታይን አሃ ናፍቆት የሚያደርሰው አለም ገላ የኔ ገላ ካንተ ልዋል ካንተ ላንጋ ይሄኛው ነው። ከዛ ደግሞ ወደ ጎንደር ስንገባ ወይና ደጋ ነው አየሩ የሀገር ሀገር ነው ምግባሩ ጎንደር መልካም ነው ሀገሩ ፈረሸልማል ጦሩንም ጭናል ማን ይታገላል ወገቡን ከብቢ እንዳላስጨንቀው አዙሬ እንዳልከው መውደድ ጎራዴውን እንግቱን አይለቀው ዝናሩን አይፈታው ጎራ በሊ ናፍቁ ካሊያ ጀግና ጠፋ ይሏል በዳፋት መግደላ ቋራ ማን አለባንተ ያልኮራ። ይህን የዘፈንኩልሽ እንግዲህ ያው ቲክቶክ ላይ ሲለቀቅ እንደ ልቤ ናት ማናት ስለሚሉ ብዙ ጊዜ እኔም እንደ ተመልካችኝ ስለማየው ያው በዛ ሰዓት ደግሞ እኔ በጣም ቀጭን ነበርኩ። አሁን በጣም ወፍራለች ናት ልጅ ያለው ፎቶና በጣም ልጅነትም ስላለ በጣም ቀጭን ነበርኩና አሁን ላይ አስቴር ነሽ ምናምን ይሉኛልና። እንግዲህ ውድ ቤተሰቦች በቆይታችን ዘና ፈታ እንዳላችሁ ተስፋ እናደርጋለን። እኔ በተለይ እንግዲህ ብዙ ስራ ሰርታለች፣ በጣም ድምጿ አሁንም እንዳለ ነው። በስማም ይህንን ድምጽ ላይክ አለማድረግ ንፉግነት ኦሪጂናል ተው፣ ላይክ አድርጉ፣ ላይክ አድርጉ። ይህንን ድምጽ በጣም ነው የሚያምረውና እኔም እግዚአብሔር ይመስገን
እንዲህ አብረን ቁጭ ብለን ካንቺ ጋር በመገኘቴ በጣም ደስ ብሎኛል። በጣም እድለኛ ነኝ። ምክንያቱም እኔ ምንም ገና አልሰራሁም። እናንተ ግን ሰርታችሁ ምንም ያልተወራላችሁ በቃ አለ አይደል? በቃ እንዳልሽው አሁን ላይ እግዚአብሔር ይመስገን ቲክቶክም ዩቲዩብም ሰውን በደንብ አስተዋውቋል። በዛን ሰዓት እንዳልሽው ብዙም ስለሌለ ተደራሽም አልነበረም እንጂ እርግጠኛ ነኝ ድምጿ እንግዲህ አሁንም እንዳለ ነው። ስለዚህ አሁንስ እንዴት ነው የመስራት አሳባለሽ? መቼም ይሄን ድምጽ ይዘሽ ቁጭ አትይም አይደል? አሁን ላይ ያለው እንግዲህ ያው ከኮሮና ጀምሮ ብዙ ነገሮች ይከሰታሉ ሀገራችን ላይ። ሀገራችን ሰላም ያድርግልን። መጀመሪያ የድንግል ማርያም ልጅ ጻድቃን ሰማዕታት ያው ሀገራችን ኢትዮጵያን ወደ ነበረችበት ቦታ ይመልስልንና አገር ሰላም ካልሆነ ምንም ነገር የለም። አገር ማለት ሰው ነው። ሁላችን ሰላም ያድርገንና አሁን ወደ አዲስ ስራ መምጣቱ አንደኛ ሙ ነገርሻለሁ። ሁለት ሶስት ስራ ሰርተን እኛ ብዙ ጥቅም አላገኘንም። ያለ መሆኑ ምክንያት ደግሞ የራስሽ ዩቲዩብ ቻናል መክፈት አለብሽ 200,000 ብር መቶ ባጭሩ በቃ አንድ ስራ ለመስራት 150,000-200,000 እንደ ባጭሩ ይሄን አውጥተሽ በሰው ኢንተርቴንመንት መጫን ማለት ከባድ ነው። ለአንቺ ብዙ ጥቅም አታገኝም። እና የራሴን ዩቲዩብ ቻናል አሁን ከፍቻለሁ። የራሴን ዩቲዩብ ቻናል ስለከፈትኩኝ አሁን እሱ ትንሽ አደግ ሲልልኝ የራሴን ስራዎች የተደበቁ ከዚህ በፊት የሰራኋቸው አይኑ ይጠራኛል፣ የወሎ ሸበላ በካሴትና በሲዲ ስለነበሩ ሌላ ሰዎችም ስለጫኗቸው እሱን እንትን ለመስራት እንደገና ልሰራ ነው። ሁለቱ ስራ አይኑ ይጠራኛልና የወሎ ሸበላ የሚለውን አሁን ስቱዲዮ ገብቼዋለሁ። እውነት እና እሱን እየሰራሁት ነው። እሱን ሰርቼ ስጨርስ የራሴ ዩቲዩብ ቻናል ትንሽ ከፍ ሲል ጥሩ ስራ አስቤያለሁ። በራሴ ቻናል መለቀው ታቢ እናሳድገዋለን። እኔ ቤተሰቦች ደግሞ አክባሪዎች ናቸው ያውቃሉ። እኔ ማመጣሉ እነሱም ያኮሩኛል። እንኳን አንቺን የመሰለ ትልቅ አንጋፋ ሲስት ቀርቶ ይሄ ከትንሽ ጀምረን አብረን እየተያዝን እያደግን ያለን ቤተሰቦች ያውቃሉ። ስለዚህ ውድ ይቅርታ ውድ ቤተሰቦች የአስቴርን ዩቲዩብ ቻናል ሊንኩን አስቀምጥላችኋለሁ ከኮሜንት ስር መስጫው ላይ አስቀምጥላችኋለሁ። እየገባችሁ ሰብስክራይብ አድርጓት። አሁን እንዳለችው አይኑ ይጠራኛል ብላችሁ ስገቡ ብዙ ሰው ጭኖታል። እሷ ምንም የተጠቀመችው ነገር የለም። ነፍታን የሰራችው ደክማ ነው አይደለም? የራስሽን ከአሁን በኋላ መብቷን ታስጠብቃለች። ስለዚህ መብቷ ይጠበቃል። እያንዳንዱ ስራ ክሊፕ እየሰራች ትለቃለች። ከእናንተ የሚጠበቀው ሰብስክራይብ ማድረግ ነው። ቤተሰቦቼ ደግሞ ያኮሩኛል፣ እኔ እኮራለሁ። ማርያምን በጣም ነው የሚወዱኝ የሚያከብሩኝና በዚህ አጋጣሚ የምትከታተሉኝ የምታከብሩኝ ቤተሰቦቼ እግዚአብሔር ያክብርልኝ። እኔ በማመጣቸው እንግዶች አሳፍራችሁኝ አታውቁም። አሁንም አስቴርን እየገባችሁ ሰብስክራይብ አድርጓት። በራስሽ በስምሽ ነው የተከፈተው? አስቴር እንዳለ ይላል። አስቴር እንዳለን እየገባችሁ ሰብስክራይብ አድርጉ። አይኑ ይጠራኛል፣ እኔ በጣም የምወደው ሙዚቃ ነው። በቃ አይኑ ይጠራኛል። በቃ ይኸው አይኑ አይኑ የጠራች ሰዎች የላችሁ? ጥርስ ስሰው ምንም አካላትን አላስቀረም። እግዚአብሔር ይመስገን ማርያም። ለምሳሌ ጥርሱን ካልወደዳችሁት አይኑ መጥራት አይኑ መውደዳችሁ አይቀርም። ምንም ያስቀረች ነገር ዋነኛው ነገር አይንና ጥርስ ነው። ስለዚህ ከነሱ የወደዳችሁ ሰዎች እስኪ ብርክክ ያላችሁ በኮሜንት አረ፣ እውነት ነው እውነት ነው። በእርግጠኝነት አሁን ሲያዩሽ የቤተሰቦች በጣም ነው ደስ የሚላቸው። እኔ ጋር ስለመጣሽ ምን ማንችን ስላገኘው በጣም ነው ደስ ያለኝ። ስለዚህ ዩቲዩብ ቻናሏን እየገባችሁ ሰብስክራይብ አድርጓት። አሁን ማንጎራጉርልሽ እንግዲህ ያው ስራ ወደ ሙዚቃው ስትገቢ መጀመሪያ መቼም ከሰው ስራ ከምትወጃቸው ሰዎች ነው የምትነሽ። ውይ በጣም በጣም። እና እኔ ደግሞ ያው እነሱ መሆን ባልችልም በጥቂቱ ብርቱካን ዱባለን እወዳታለሁ። መውደድ ሳይሆን የእሷን ብዘፍን መውደድ፣ ሁሉን ዘፋኝ ትወጃለሽ፣ ግን ያው ስሜትሽን ለመግለጽ እና የፍቅር አዲስ ነቃ ጥበብ ትንሽ ላንጎራጉርልሽ። ላባብለሁ ላባብለሁ ያሸጋ ላባብለሁ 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 ጸይሙን ላባብለሁ ላባብለሁ አረሙን ከማሳ ላባብለሁ ነቅሎ እንደመጣል ላባብለሁ እንክርዳ ከስንዴ ላባብለሁ እንደማንጓልን ላባብለሁ መች እንዲቀላል ላባብለሁ አመል ሲያመቻቹ ላባብለሁ ምያዝ ነው አባብለሁ ላባብለሁ ቆንጆን ሳይሰለች ጀማውና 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 ሲሉት ፈካ ይላለቡ ሲያቀማጥሉት እንደ ጓሮ ጥንቅሽ
የተዝለቀለከው በስለት ተወልዶ በስስት ያደገው ልሙትን ልበሉት ከወደደው ሞቴን ከወደደው ሞቴን በልቶ ካልጠገበ እየበላ አንጀቴን እየበላ አንጀቴን ከዛ ከደልዳለው ከጎፈሬው ላይ ከጎፈሬው ላይ አያኖረኝም ወይ ከራሱ በላይ ከራሱ በላይ ዘይም ደማ ዘይም ደማ ዘይም ደማ ዘይም ደማ ዘይም ደማ ደሞ ዘይም ደማ ደሞ ነው ካንተ ጋራ ማር ሙዚቃ ሳይኖር አስቢ፣ ምንም መሳሪያ ከጀርባችን የለም። እንዴ በጣም እንቁ ድምጻችን ነች እኮ እሷ። የእሷ ማንጎራጎር ድፍረት ባይሆንብኝም ያው ስለምወዳት ነው ስለምወዳት ነው። አንቺ በእናትሽ ማርያምን አረተኝ እስኪ በአሁን ሰዓት ለዚውም። አይ በነገራችን ላይ ብዙ ሰው የድሮን ማለት ቆይታ ሙዚቃዎች በቃ ስለሚያምር ድምጻቸው በጣም ነው የሚያምረው። አሁን እኮ የውቅ ነበሩ ምናምን እና ይህ ማይገኝ ድሮ ሙዚቃ ቤት በየደራሲው ቤት ተንከራተሽ ግጥም ለብቻ ዜማ ለብቻ እንደገና ሚክስ ሲደረግ ደግሞ በጣም አሁን ላይ ሚክስ ስታደርጊ እየቆራረጡ ነው እንትን ኤዲቲንግ የሚያደርጉት። ድሮ ግን ቀጥታ ከአንድ ዘፈን ጀመረሽ ሁሉን እየዘፈንሽ ወርደሽ ነው የምትመጪው። ከተሳሳትሽ ከእንደገና ነው የምትጀምሪው። የሚገርምሽ ነገር ማለት ነው እና እንዲያውም ጽጌ ማስተር ሳውንድ ሙዚቃ ቤት ነበረች፣ ነፍሱን ይማረው ሙሉጌታ አባተ ሙቷል እና የመጀመሪያ የሁለተኛ ስራዬን እሱ ነበረ ያቀናበረልኝ እና እነ ከድር ጭቅሳ ከመድረክ ላይ እና በጣም የድሮ ስትሰሪ በጣም ከባድ ነው። አሁን ዩቱብ ቻናል የተለያዩ ሶሻል ሚዲያዎች እንደመጡ በፊትም እንደዚህ ኤዲቲንግ የምታደርጊበት ብዙ መሳሪያ የለም ነበረ እና ከዛ ጀምረሽ ነው የምትለፊው እና አሁን ደግሞ በደረስንበት ጊዜ የራሴን ዩቱብ ቻናል ከፍቻለሁ። ማግኘት ያለብንን በዛ ሰዓት አላገኘንም። የኔን ሙዚቃ የሚገርምሽ ነገር ከመጀመሪያ ጠቅላላ የሰራዎችውን እንደገና እንደዚህ ኮሌክሽን ደግሞ ከሌላ ሰዎች ጋር እነዋኛው ጋር እነቻሌ ጋር እንደሰራሁት ከሌላ ሰዎችም ጋር ሰርቻለሁ እና እሱም በሙሉ ሌላ ሰው ጭኖት 2 ሚሊዮን 1 ሚሊዮን ከምናም ተከታይ ያለው የሚገርምሽ ነገር እና እኔ ኢቭን አውርድልኝ ስለው አውርድልሻለሁ ነው የሚለኝ እና እኛ ምንም ነገር ምንም ነገር የሚገርምሽ በሺ ቤት ነው ተቆጥሮ የሚከፈልሽ። ሺ ምናምን ብር 2010 ሽማ በዛ ጊዜ ትልቅ ነበር። 90 ላይ ነው የምልሽ እንግዲህ 94-95 ላይ ማለት ነው። በቃ በዛ ሰዓት እኔ በደረስኩበት ሰዓት እና ምንም የተጠቀምነው ነገር ስላለ አሁን ደግሞ ያው እንዲያበረታቱኝ ሼር ሰብስክራይብ እንዲያደርጉ ሌላ ብዙ ስራዎችማ እየሰራው ለመምጣት ወደ እነሱ አስቤያለሁ። ትልቅ ስራ ትልቅ ነገር ነው ያሰብኩት ዩቱብ ቻናሉን ስከፍተው። አሁን በመጀመሪያ ይሄ ያልኩሽን ሁለቱን ስራ ሰርቼ አቀርባለሁ። ሌላ ስራዎችንም እንደዚሁ ለምሳሌ አሁን በባህል ምሽት ቤት ያሉ ነገሮችን እንደዚህ ድምጽ አቋረጥኩሽና የባህል ምሽት ብዙ ጊዜ ያው እዚህ ሀገር ከመጣሁ ሌላ ሀገርም ነበርኩኝ እና ከዚህ ሀገር ከመጣሁ የባህል ምሽት ምሰራው በፊት አስቴር እንዳለ የተመርመሩ የባህል ምሽት ነበረኝ በ90 ተመርምረሻል። ደነገጥሽ? አይ በዛ ጊዜ እንመርመርና እኔ ጤናችን እራስን እንወቅ ማንነታችን የሚል ከአዳነ ተካ ጋር ሰርቼ ነበረ። አዲስ ስራ መጣብሽ? ደነገጥሽ? አይደለም ስለ ኤችአይቪ ስራ 90 ላይ 97 98 ላይ በጣም ከባድ ነበር በዛ ሰዓት እና የዘፈን መጠሪያ በዛ ሰዓት እንመርመርና በቃ ብዙ ጊዜ ቲቪ ላይ ይቀርብ ነበረ እና ስለዚህ የባል ምሽት ድንቡልቃ የባል ምሽት አስቴር እንዳለ የተመርመሩ አሁንም ደግመዋለሁ ነበረኝና አሁን እሱ የለም። ከእርጥቡ አገኘው ጋር የምሰራው አሁን ለጊዜው ያው ተዘግቷል። ምሽት ቤቶች አዎ ምሽት ቤቶች ብዙ እነማን ባይሆኑም ለጊዜው እኔ እሱ ጋር ስለምሰራ የእሱ ቤት ተዘግቶ ነው ያለው። ያው እንግዲህ እስከሚከፈት እንጠብቃለን። እግዚአብሔር ያው ሀገራችን ሰላም ያድርግልን። አሁንም ደግሜ እንደዛ ነው የምለው ገብቶሻል። እና ተዘግቷል ብዙ በዛ ሰዓት ብዙ በዛ ድርጅት ውስጥ በፈንድሻ የባለ ምሽት ብዙ ልጆች ነው የሚስተዳደሩት። ብዙ ተወዛዋዦች፣ ብዙ ድምፃውያኖች፣ ብዙ የመሳሪያ ተጫዋቾች ከዌይትረስ ጀምሮ አሉ እና ከራሴ ጀምሮ እኔም ራሱ በዛ ሰርቼ ነው የምስተዳደረው።
ልጅ አስተምራለሁ ምን እላለሁ እና አሁን ለጊዜው ቤቱ ተዘግቶ ነው ያለው። እኛም ሰራና አቆመን ነው ያለነው። እናሱም ከተከፈተ እዛ ነው የምሰራው። የባል ምሽቶች ነገሮች ድምጽ፣ አሁን ለምሳሌ ጥሩ ናቹራል የሆነ ድምጽ፣ የአገር ቤት ድምጽ፣ ጥሩ ጥሩ ስራዎችን እየሰራው ለውድ ቤተሰቦች ማቅረብ አስቤያለሁ። ለሚወዱ ለሚያደንቁኝ አስቤያለሁ። ያው እነሱ የሚጠበቀው ማበረታታት ብቻ ነው። ሁሉን ሰላም ያድርግልን እና እንደዛ ነው። አዲስ ስራ ደግሞ ለመስራት ያው ይሄን ሁለቱን ስራ በቻናል የከለቀኩ በኋላ አዲስ ስራ አቅም ይፈልጋል። አቅም ስለሚፈልግ አሁን ደግሞ ሁሉም ነገር ውድ ነው። ስቱዲዮ ስትገቢ፣ ደራሲ ስትይ፣ ሙዚቃ ስትይ ብሩ እንደምታየው ምንም እንትን የለውም። በቃ አሁን አንቺ 150 ሺህ ዘሽ ጥሩ ስራ ለስራ ብትይ ክሊቡንም አይችልልሽም። አይደለም ሚክስ አድርገሽ መሳሪያ ተጫዋች አስገብተሽ አንቺ አጥንተሽ ክሊቡን ብቻ ለመስራት ራሱ ባጭሩ አጠራርግሽ ብታስቢው ጥሩ ስራ ለመስራት 100 ሺህ አይጠቅምሽ እና ያን አቅሙ ስለሌለኝ የነበረውን ስራም በነበረው ስራዬ ማንነቴን አያውቁኝም። ዘፈኑን ያውቁታል። አስቴርን ግን ብዙ በስራው ስለማያውቁኝ ከእንደገና እየሰራሁት ነው። እግዚአብሔር ብሎ ደግሞ የእርጥቡን ቤት ተከፍቶ ዛሄድን ደግሞ እሷን በማሲንቆ ማለት ማሲንቆ እያጀባት እኔ ከስር ተቀበል እያልኩ ግጥም እየሰጠው እሷ እየዘፈነች የምንገናኝበት ሰዓት ይኖራል። እንደ እግዚአብሔር ፍቃድ ይሁን። የባልም መጪው ባል ነውና የባል ነገሮች ምን ሰራለን። እንደ እግዚአብሔር ፍቃድ ይሁን። ስለዚህ ውድ ቤተሰቦች አስቴር እንዳለን እየገባችሁ አበረታቷት ስራዎቿን ቢያንስ የበፊቱን አሁን ትካስ። በራሷ ስራ እየለቀቀች ስራዎቿን እየሰራች ትልቀቅ። ሊንኩን አስቀምጥላችኋለሁ። አብራችሁን ስለቆያችሁ ተስፋ እናደርጋለን። እስካሁን አብራችሁን ስለነበራችሁ እናመሰግናለን። ሀገራችን ኢትዮጵያን ሰላም፣ ህዝባችንን ሰላም ያደርግልን። ኢትዮጵያን ሰላም ያደርግልን። ሀገር ሰላም ስትሆን ነው ሁሉም ነገር የሚሆነውና መደሰትም ሁሉም ነገር የሚቻለው ሀገር ሰላም ሲሆን ነው። እግዚአብሔር አምላክ ሀገራችንን ሰላም፣ ህዝባችንን ሰላም ያደርግልን። በሚቀጥለው በሌላ ቪዲዮ እንገናኛለን። በሚቀጥለው እስከምንገናኝ ሰላማችሁ እንደምድራሹ እንደ ሰማይ ኳክት ብዝ ትርፍርፍ ይበልልኝ። እምዬ ሀገሬ ሰላም ሽብዛ፣ ዘረኝነት ይውደም፣ ኢትዮጵያዊነት ይለምልም፣ ሁሌም ከፍ በልኝ። ሀገሬ ወድሻለሁ፣ ኢትዮጵያዊ ኑሪልኝ። ይህን አደጋ ነው አየሩ፣ ሀገር ሀገር ነው ምግባሩ፣ እንጃ መቅላና ዘሩ